በሰው ተመን በሰው ብረት አረዴት አርጎ አወቀበት ባጭሩ ታጥቆ ካላሉ ዘራ ዛብ ይቆረጣ ከቆንቂ በራ ከጀመረበት ወሳኝ በራ ራሱ ገርፎ ይጮዋል ጅራ አካኪ ዘራ ጉልበት ነው ተገኝ መስቀል ዳለና በአገር በወገን ሀገር እኮ ነው አንድ የሚያደርገ ህብረታችን ነው የሚታደገ አካኪ ዘራ አካኪ ዘራ አካኪ ዘራ ገለሌ ምሳው ገለሌ ራቱ ልበ ኮስታራ ኮስታራ ሞቱ የማይበገ ለሀገር ለምነቱ የኢትዮጵያ ጀግኖች ይምጡ ይዝለቁ ጠላትን ገጥሞ የሚያስጨንቁ ለሚወዳቸው የሚጨነቁ በአክብሮታቸው የሚታወቁ በደማቅ ታሪክ ያሸበረቁ የኢትዮጵያ ጀግኖች ይምጡ ይዝለቁ የአጼ ፋሲል ልጅ የቀላውዲዮስ የልብነ ድግስ ኢየሱስ ሲኒዮስ የጀግናው በላይ የአጼ ቴዎድሮስ የሚኒሊክ ልጅ የአጼ ዮሐንስ የወይዛዝርቱ የሹማምንቱ የነ ገብርዬ የነ ጣሃይቱ ስንቱ ተቆጥሮ ይዝለቀው ቤቱ የነ አሊቢራ የነ አብዲሳ ጋ ተዛውሮ ገዳይ ቆላና ደጋ የነ ጦናዘር ባቻባ ነፍሱ ለወደደው ማር ለጠላው ኮሱ ለወደደው ማር ለጠላው ኮሱ በሴትም በኩል ወደር የለሽን ታይቶባታል በዚች በኢትዮጵያ የሴት አርበኞች እነ ምንትዋ እነ ጠዋቡ እነ ሻሾር ጦር ያረከቡ ድንጋይ ፈንቅለው ጡብ የጠረቡ ሀገራቸውን የሚገነቡ ጦር የሚመሩ ከሴቶች እኩል የሴት ግሰላ ጣሃይቱ ቢጡ ኢትዮጵያ ማለት የፍቅር ሀገር ኢትዮጵያ ማለት የጀግኖች ሀገር ኢትዮጵያ ማለት የጥበብ ሀገር ኢትዮጵያ ማለት የከያኔ ሀገር ኢትዮጵያ ማለት የቁንጅና ሀገር እንደነበረች ታሪክ ይናገር የተኛ መስሎ የሚያንቀላፋ ያዘነ መስሎ አንገት የደፋ ድንገት ይነሳ እየደነፋ ኢትዮጵያዊነት መቼም አይጠፋ ኦሮሞ አማራ ትግሬ አማራ ኦሮሞ አማራ ትግሬ አማራ አፋር ጉራጌ ጋምቤላ ሶማሌ ደቡብ ሶማሌ ማለት ምንድነው አፋር ሶማሌ ማለት ምንድነው ትክብለየው ኢትዮጵያዊ ነው ኢትዮጵያዊ ነው ኢትዮጵያዊ ነው አይደለም እንዴ አይደለም ወይ እሯብላት እሯበለየ ይናገር አክሱ ያልወደቀው ያላሊበላ የረቀቀው የጥንቱን ታሪክ ያባቶቻችን መመኪያ ቁራን ነው ታሪካችን የትየለሌ ነው አሻራችን ከማነ ወዴት ነ የማነ ከማነ አትበሉኝ እኔ ጥያቄው አመኛ ኢትዮጵያዊ ሁኘ ብሞት ይሻለኛል አንዲያብልስ አስገቦስ የጨነቅ ሆየየ አለመጣም ሰው መጣውን ጋር ዝናብ ያዘ መስሎ ደመና አረጋጅ የተመነሽ ቀድሞ ሳይ ጀማ ያስመሽ አንተቄ እኔ ነው ተውያለሁ ታው አሮስ ላይ አትበለ ይችል ያንተ ለመላሽ እኔ ሆነኝ ታውታው ላይ አንዶት ላይ Thank you.